Cemur. Hadi zaten hemen aşağıya. እንዴት ናችሁ ሰላም ናችሁ እንግዲህ ሌላ ቪዲዮ ይዤላችሁ መጥቻለሁ የዛሬ ቪዲዮ ለየት ያለ ሳይሆን እንግዲህ ያው ዴር የጠየቃችሁ ዴር አለ ኢንስታግራም ላይ እነሱ ዴሮች አንድ ላይ አርጌ አሪፍ አሪፍ ምላቸውን ይዤላችሁ መጥቻለሁ እንግዲህ ቪዲዮ እንደምትወዱ ተስፋ አደርጋለሁ መጨረሻ አካባቢ ደግሞ ሰርፕራይዝ አላችሁ ለዛ አይተም እንዳትሄዱ ወደ ቪዲዮ እንግዲህ የመጀመሪያውን ዴር ሰራና የመጀመሪያው ዴር የሚለው ደግሞ አንድ ሰው በረዶን ቲሸርት ውስጥ እንዲከት አርግ ነው የሚለው ሌላኛው ደግሞ ፓንት ውስጥ በረዶን ጨምር ነው የሚለው ምን አረኳችሁ ባዝናናችሁ ምንም ሰራውዛ ላክራስ እንጂ ቲሸርት ከበሪ ከዚህ በኋላ የሚሰራ አይመስለኝም። መጀመሪያ ይመስል ነበረ ወደ ሁለተኛው ነው። ያው ዴር ደግሞ ሁለት ያለው አንደኛው ሁለት ሚኒት ደውለህ ተጀናጀን ነው የሚለው አንደኛው ደግሞ የሆነ ሰው ደውለህ እንኳን አድረሳችሁ ወይም ደግሞ ትዳራችሁ የተባረከ ይሁን በል ነው የሚለው ለዛ ይሄን ሁለቱን አንድ ላይ አድርጌ ዝም ብዬ አንድ ሰው ደውዬ እናግራችኋለሁ ማለት ነው እንደውላችሁ 09 22 11 የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን ሄሎ እና እስጥልኝ አብረስጥልኝ ሰላም ነኝ እንዴት ደህና ትዳርሽ የተባረከ ይሁን ልጅ ለማለት ነበር የደወልኩት ማደበል ይቅርታ ሁሴን ነኝ አላውሽኝ ታላወቁ ኦኬ አይ ለማንኛውም ያው ፎቶዬን ብታቂው ሜቢ ታቂኝ ይሆናል እና ትዳርሽ የተባረከ ይሁን ልጅ ለማለት ነው ምንም ችግር የለም ለባለቤትሽም ደው አንድ ሰላም በይልኝ ሁሴን ሰላም ብሏል በይልኝ በጣም ትልቅ ውለታ ነው ያለልኝ ማን ነው ተፈስተው ነው ነበር አረጋጋ ታስተሃል ለምን ውለታ ነው ብለህ ብዬ ነው ላንቺ አልነገርሽም እንዴ አልነገረኝም ኦኬ አይ ብዙ ጊዜ ባለትዳሮች አይወሩም ይባላል ሁሉ ነገር አንዳንዴ ሚስጥር ሆኖ ቢቀመጥ የተሻለ ይሆናልና የዚህ ጉዳይ ነው የማያወሩት እንጂ ለነገር አያወራሉ እኮ ወሬ ላይ አንደኛ ናቸው ሚስትር መጠበቅ ላይ እኮ ምን ይሻላል አንዳንድ ባሎች እንደው አስቸጋሪ እኮ ነው በጣም መቻል ነው ምን ይደረጋል አብዱ ነው አብዱ ሁሴን ነኝ እና ድምፅ ተመሳስሎብኝ ነው ሰላም ኢክራም አብዱ ነው አትሰጣ ኢክራም ሰጠኛ ወንደጋም እቺ ነው ያ ራንደም ነው ቁጥር ሰጠኝ ነው አለው ያንቺ አል ሰጠኝ ወይ ተበታ ይኸውልሽ ኢንስታግራም ላይ ኢንስታግራም ላይ ዴር ተደርጎ ዝም ብለ አንድ ቁጥር ጋር ደውለ ተጀናጀን ተብሎ ነውና እሺ እንግዲህ ያኛው እንደተከታተላችሁ የሚያቀው ሰው ነው ሰጠኝ የሚያቀሰድ አይቻልም ራንደም ነበር ነው የተባለው እሺ ለዛ ሌላ ራንደም ነበር ደግሞ እሺ 09 09 ይሄ ደግሞ ሌላኛው ያተረች እኔ ነኝ እሺ 21 ሄሎ ሄዳ አቤት ደነስተልኝ አጥያሪ መስከን ሰላም ነኝ እንዴ ሰላም ነው አሁን እኮ የደወልኩት ትዳር የተባረከ ይሁን ልጆች ወልደ የተባረከ ላይፍ እንድትኖር ህይወት እንድትኖር ልጸልይልህ ነው የደወልኩልህ አሜን ደስ ይለኛል እግዚአብሔር ይመስገን አግብታል አቤት አግብታል አዎ ልጆች ሳሉ አዎ አሉ ስንት ልጆች አሉ ዮዴፊት ምን አሁን ያሉኝ አይ አሁን ያሉ ነው ዮዴፊት ማን ልበስ እኔ ግን ደረጃ ነኝ አላውቀኝ ደረጃ አብረን ሃይ ስኩል ተብረን ነበር ከሁለተኛ ክፍል ተማርኩኝ አታስተውሰም ዛሬ 65 እና 60 ማለት ነው እንደዛ ነው የሚመጣው ካልኩሌሽኑ ኦኬ በጣም አንተ ግዜ ይበራል በጣም ሰዝናል በጣም
በቃ ሰላም ነው አንተ እንዴት ነገ? እኔ እኮ መች ነው ማገኘው? ስልክን በመከራ ነው ያገኘው። ተበቀ እንዴት አገኘው ብዬ እውነት በቃ ስቃይ ነው ስልክን አገኘው ብዬ ኦኬ። በቃ ለማንኛውም የተባረከ ትዳር ይሁን። ቤት ቀን አንድ ቀን ደግሞ መጣን በረን በሰፊው እንጮታለን። እሺ ንግታ እሺ አመሰግናለሁ። ሰላም አለኝ። እሺ ሰላም አለሽ። እሺ ቻ ወይ ንግዲ አላ ደስ የሚል ዘው ነው። ኮዳም ቻይ በቆማዶ ለእናን ጠልጠልበት ይሄኛው ደግሞ የሚለው ማለት ነው እኔ ላይ ነው ባለው ግሩፓች ውስጥ አንድ ሰው ውጣቢ አስወጣ ብትባል ማን ታስወጣለህ? ካልሆነ ለነቢል 50 ብር ካርድ ላክለት ይላል። ለምን ነቢል ጥርግ አይልም? አይ ነቢልማ የዚህ ግሩፑ በቃ እንትን ስለው አባት ስለሆነ ሲውጣ አባት አስፈልገን ያው በቃ ቪዲዮን አስተባብላችሁ እንድንሰራ ይፈቅድልን። ትንሽ ነገር ከተበላሸ መከራችን ስለሚያሳየን ወጣችሁ ይሄን ሰብስክራይብ አድርጉልኝ። የ50 ብሩን ካርድ ብሸለው ይሻለኛል። 50 ብር ካርድ የምር ይሄን ዴር ቢያርም ማለት ነው። ስለዚህ አንተ ምን አንተ ላንተ ከፈለው ይሆን ነው አንተ ላስጣ አንድ ባንዱ ይሻለኛል። 50 ብር ካርድ ሰጣለሁ ማለት ነው። ለባ 50 ብር ብራ ሰጣለሁ። እኔ አለኝ ነው 50 ብር ምን አከበርኩ ዝም አትልም። ያው ቃሪን ፈጽም ያለው ወደ ቀጣይ እንጀራ በማር ብላብላችሁ ይነበረ ምንም አይማልክ። አይ ዴሮ እኮ እንደዚህ አይደለም ነው ሲጀምር ተምሩ የሚያጠራው ዴሮ ነው ያለው እሱ ይገለግል ነው። ማነው ስፔሻል ነው በቃ ሰላም ነው ማለት ብር ቸግሮኝ ነው ታክሲ ብቻ ነው 100 ብር ብቻ 100 ብር ቸግሮኝ ነው ብር ብቻ 100 ብር ብቻ እናስ ብር ቸግረ ነው እናስ ቤት መግቢያ እ 100 ብር ብቻ ሰው 100 ብር ጠይቅ መንገድ ላይ ብላችሁ ነበርና ለዚህ ነበር ይሄ ከረስ ነው። እንደወደዳችሁ ተስፋ እናደርጋለን። እንግዲህ ወደ መጨረሻው ድር ደርሰናል። መጨረሻ ላይ ሰርፕራይዝ አለ ብያችሁ ነበር። ሰርፕራይዙም እንግዲህ ነነቢል የሚሰጥ ሰርፕራይዝ ነው። እንግዲህ ለቲሞች ሰርፕራይዝ አደርጋቸው ብላችሁ ነበር። እሱን ሰርፕራይዝ አደርጋቸዋለሁ። አቤል እንዲያግዘኝ ነግሬዋለሁ። ሌሎቹ መኪና ውስጥ ነው ያሉት። እንግዲህ ስጦታውን አስተካክለን ምናምን ሄደን እንሰጣቸዋለን ማለት ነው። ኖ ኖ ኖ እንግዲህ ያው ዴሪ ተደረኩት ማለት ነው። ቲሞችን ጓደኞችን ሰርፕራይዝ አድርጋቸው ነው የተባልኩት። ያው በደንብ ሰርፕራይዝ አልተሳካም አጭር ጊዜ ስለሆነ እና እነዚህ ስጦታዎች ውስጥ ማለት ነው አንዱ ስፔሻል ነው ከሌሎች ውስጥ አንዱ ለየት ይላል። ለየት የሚያደርገው ደግሞ አንድ ፓኬት ማስቲካ አለው እና ያን ያገኘ ሰው ይወስዷል ማለት ነው። እሺ ያቄ ምንድነው መሰለው ስጦታውን ግን ስቲል ወስዷል? አዎ የናንተ ነው ስጦታው ሁሉም የናንተ ነው። አንዱ ብቻ ይለያል። እሺ ማስቲካ ባይኖረውና ስቲል ስጦታውን ወስዷል? አዎ ጀምሩ። ባይደስ አተላበላሽ አረ አንዳንድ ሰው ማስቲካ የማን ዳሉ ይታል ቶሎ ቶሎ በርግጠኛ ነው ማለት አይ ያልኩት ገበገበ የኔ ነው። አረ ማረው ማግዲሳ እንግዲህ ቸኮሌቱን አግኝተዋለች ወይ ሳጀም አግኝቻለሁ በልቼ እኮ አላውቅም ወይ። አረ አብዱ እውነት በጣም ነው የምናመሰግነው። ይሄ ማስቲካ ሰው ጋር ደረሰ እንጂ ይሁን ማስቲካ ሰው ጋር ደረሰ አይደለ ግን ታካፍለናለች። አዎ ግድል ሊነቱ እኮ ምንድነው ብራምጥ ነው ያልከው? አሁን ይሳባል። ይሄ አይገባም ካሜራው ውስጥ ይሳባል። የምሬ ነው በጣም ሰርፕራይዝ አሪፍ ነው ግን አብዱ ማለት ነው ሰርፕራይዝ ሙሉ የሚሆንልህ አሁን ይሄንን 50 ሰዓት በፊት ነው የበላነው። ምሳ ደግሞ አንድ አሪፍ ክትፎ ቤት አለ
እዛ በትጋብዘን ያን መንገድ አየው አጣ ብለ በግሪት ካሜራችሁ ማለት ዳበ ምን እንደሬ ሰማት ስትሮበሪ ሳይታጠብ አይበላም ምን ታለሽ ለዚህ መልስ መልስ ምን እንግዲህ ሁሉንም የጠይቃችሁኝ እንደር በተቻለኝ አቅም ባሪፉ አርጌ ለመስራት ሞክሬ ያለው ወዳጅቷል ደግሞ ተስፋ ምን አላረ አይ ወዳጅቷል አሪፍ ነው እንግዲህ ያው ሰርፕራይዝ አርጓችሁ መጨረሻ ላይ አጭስ ቪዲዮ ነበር ስለተከታታችሁና አመሰግናለን ቻው